ተለመደው በሌላ ቪዲዮ ተመልሻለሁ ይላል። ዛሬ ይዤላችሁ የመጣሁት የሰላም ደስታ እውነተኛ የሚለው መዝሙር ወደ እናንተ ይዤላችሁ መጥቻለሁ። እንደ ተለመደው እንድናመልክ እንድንዘምር ማለት ነው። የዛሬው ቪዲዮአችን እሱ ይሆናል ማለት ነው። እዚህ ጋር ስክሪን ላይ እንደምታዩት ኢንስታግራም አካውንቴን እና ደግሞ ቲክቶክ አካውንቴን ፎሎ እንድታደርጉ፣ ምክንያቱም እዛ ላይ ሾርቶቹን ስለምፖስት እዚህ ዩቲዩብ ላይ የሚፖስታቸውን ቆረጥ ቆረጥ አድርጌ ቲክቶክ ላይ እና ኢንስታግራም ላይ ስለምፖስት ፎሎ እንድታደርጉላችኋለሁ። እና ደግሞ ዩቲዩቤን 10,000 እንድታስገቡኝ በዚሁ አጋጣሚ ሰብስክራይብ ያላደረጋችሁ ሰብስክራይብ እንድታደርጉ፣ ለዚህ ቻናል ደግሞ አዲስ የሆናችሁ ደግሞ ሰብስክራይብ እና ላይክ እያደረጋችሁ ይህን ቪዲዮ ነባሮቹም ላይክ እያደረጋችሁ ይህን ቪዲዮ እንድትጀምሩ እጋብዛችኋለሁ ማለት ነው። የዛሬው ቪዲዮአችን የሰላም ደስታ እውነተኛ የሚለው መዝሙር ይሆናል። ከ3 ዓመት በፊት ነው። እንደተለመደው እናመልካለን ዘምራለን ማለት ነው። በቀጥታ ታታታ ወደ ቪዲዮ እንሄዳለን። ላይሪክሱን ጻፈ አውቶ ጀነሬት እናርጎና ላይሪክሱን እየሰማን እስቲ ኦኬ ንፍቅን አማርኛ የለም አለ እንዴ? ቀልድ ቀልድ። እሺ እዚህ ጋር የተናቀ እጅግም ገስጠላ ከሚለው እናርጎና ኦኬ ነው በምክንያት ነው።
ሌላ ነገር ነው እዚህ ጋር ካፕሽን እየጻፈ ያለው እና ይጥፋ ወይስ? እሺ ለማንኛውም ዝም ብለን እንግዲህ ዩቲዩብ እንደያችሁት አለቀ። የዛሬው ቪዲዮአችን እንደያችሁት ይሄን ይመስላል። እንደ ወደዳችሁት ከኔ ጋር አብራችሁ እንዳመለካችሁ በጣም እርግጠኛ ነኝ። በጣም ደስ የሚል መዝሙር ነው። እውነተኛ ይላል የሰላም ደስታ አልበም አላት። አልበሙን ካልሰማችሁት ምናልባት ካልሰማችሁት እዚሁ ቻናሉ ላይ ገብታችሁ ይሄው እዚህ ጋር እንደምታዩት ሰላም ደስታ ይላል እዚህ ጋር ገብታችሁ ማየት ትችላላችሁ። እንግዲህ የዛሬው ቪዲዮአችን እንደያችሁት ይሄን ይመስላል። አንዱ ድዳችሁት በጣም እርግጠኛ ነኝ በጣም ወዶ መዝሙር ነው ይሄኛው። ወይን ዛሬ አሁን ይሄን ቪዲዮ መቼ እንደምለቀው አላቀም። ለማንኛውም ዛሬ ሁለት ቪዲዮ ነው ሰሩት። አንድ ነገር ተመሳሳይ ሊሆንባችሁ ይችላል እና ደግሞ ሴታፕ ቀይር ያለው እንደምታዩት ሌላ ሴታፕ ነው እዚህ ጋር ያያችሁ አላችሁት እና ሻዶ ምናምን ሊሆን ይችላል አልተስተካከለም። አሁን አዲስ አመት እየመጣ ስለሆነ ብዙዎች አዳዲስ መዝሙር ለመልቀቅ ያቀዱ አሉና ኦልሞስት ተሰርቶ ያለቀ እኔ ማቆም ብዙዎች አሉና የሱን የነሱ መዝሙር አብረን ሪአክት እናደርጋለን እንሰማለን እንዘምራለን ማለት ነው። በሌላ ቪዲዮ እስክንገናኝ ድረስ ቻው።